እንግዲህ አጠቃላይ የጻይ ግርዶሹ ዋንዳው ልጅ የሚያደርገው ነገር የቀለበት የሚሰራበት በመሆኑ ልጅ ትኩረት ሰጥቶት የታየበት ሁኔታ ነው ያለው። እንግዲህ ከዚህ ጋር ተያይዞ የበለጠ ማብራሪያ እንዲሰጡኝ ዶክተር ሮዳስን እዚሁ አጠገቤ አዘጋጅቻቸዋለሁ። እንግዲህ ዶክተር ሮዳስ ደግሞ አብረውኛ ጋር ሆነው የጻይ ግርዶሹን ሙሉ ቀለበት ሰራም አብረን እየተመለከትን ነበር። እንግዲህ አጠቃላይ ስለዚህ ስለ ግርዶሹ ከእሳቸው ጋር ከተመልካቻችን ጋር ቆይታ አድርጉ። እሺ አሻግሬ መንገሻ ከላሊበላ ቀጥታ ስለሰጠን መረጃ እናመሰግናለን። ተመልካቾቻችን በባህር ዳርና ተጨማሪ አካባቢዎችም ያለውን ሁኔታ እየተከታተልን እናሳውቃችሁ ይሆናል። በዚሁ ግን ማሳሰብ የምንፈልገው ነገር የፀሐይ ግርዶሹን በቀጥታ በአይን ማየት አይንን ለከፋ ችግር ሊያጋልጥ ስለሚችል ከዚሁ ድርጊት እንድንቆጠብ መልእክታችንን እናስተላልፋለን። እንግዲህ በላሊበላ ከተማ በዛሬው ዕለት የፀሐይ ግርዶሹን በተለየ ሁኔታ በርካታ የህብረተሰብ ክፍሎች በተገኙበት መመልከት ችለናል። እንግዲህ የዛሬ የፀሐይ ግርዶሹን ስንመለከት ቀለበታማ ቅርጽ የሰራችበትና ልዩ የሚያደርጋት ነው። እንግዲህ ከዚህ ጋር ተያይዘው ቀደም በመግለጫችን እንዳስታወስ ነው ዶክተር ሮዳስ እዚሁ አብረን እየተመለከትን ነበር። እርሳቸው ደግሞ አጠቃላይ ስለ ግርዶሹ ያለውን መረጃ ሊሰጡኝ አጠገቤ ነው ያሉት። ዶክተር አመሰግናለሁ። እንግዲህ አጠቃላይ የዛሬው ክስተት እንዴት አዩት? አሁንስ አጠቃላይ የነበረው ሁኔታ ምን ይመስል ነበር? ስለሱ እናውራ። እንግዲህ የታየው ቀለበታማ የፀሐይ ግርዶሽ ወይም አኑላር ሶላር ኤክሊፕስ ነው። ጨረቃ ፀሐይን ስትከልላት በተለይ 2 ሰዓት ላይ እሳታማ የሆነ ቀለበት ስትሰራ በጣም በላሊበላ ቤተ መንግስት ላይ ሆነን ነበረ የምናየው። ህዝቡ ሁሉ በጩኸት በፉጨት በጣም ደማቅ ነበረ። ቀጥላ ቬኑስ በአይን መታየት ትችላለች። በጣም በሚገርም መልኩ የሌሊት ወፎችም ጭምር ወጥተው ነበረ ድርዝዝ ባለ ሰዓት እና ስሜቱን በጣም ያስደስታል። በህይወት ዘመናችን ልናየው የምንችለው ነው። ከዚህ በኋላ ይህን ለማየት 18 ዓመት ይፈጅብናል። ያውም ቢሆን በኢትዮጵያ ጫፍ ነው። ዋናውን ግርዶች ለማየት ወደ 140 ምናምን ዓመት ይፈጅብናል እና ይህ በህይወታችን ዘመን አንድ ያየ ነው ትልቅ የተፈጥሮ ክስተት ነው። እሺ ዶክተር፣ ከዚሁ ጋር እንጨርስና በተለይ አሁን ዛሬ በርካታ የህብረተሰብ ክፍሎች ተገኝተዋል። እዚህ ላይ ባለስልጣናትም ከፍተኛ አመራሮችም ተገኝተዋል። በተለይ ይህ ክስተት ወደፊት ለኢትዮጵያ ምንድን ነው የሚኖረው አስተዋጽኦ? እንግዲህ ከዚህ ተነስተን በርካታ ዝግጅቶች ማድረግ ይጠበቅብናል። ላይቭ ስትሪሚንጎችን ማስተካከል መቻል አለብን። ህብረተሰቡ ይህን በጣም ማየት ይገባዋል። ትልቅ ክስተት ነበረ። ዓለም የተደነቀበት ክስተት ነው። አሁንም ቢሆን በጣም እጅግ አስደማሚ ነው። ህዝቡ በጣም ተደስቷል። እሳታማ ቀለበት የሰራችበትን ክስተት መቼም በህይወታችን ዘመን ልንረሳው አንድ የሚገርመው ፀሐይ ጨረቃ መሬት ብቻ ሳይሆን ሰመር ሶልስቲስን ስካይ ክሮስን የገጠሙበት ነው። ይሄ ደግሞ በብዙ ሺህ ዘመን ልናገኘው የማንችለው እድል ነው እና በጣም በጣም እጅግ አስገራሚ ነበር። አሁን ክስተቱ 3 ሰዓት ከሩብ ላይ ፀሐይ ወደ ቀድሞ ብርሃኗ ትመለሳለች። ዶክተር፣ ከ3 ከሩብ ድረስ ባለው እስከ መጨረሻው ከሚቆም ድረስ ጥንቃቄ ሊያደርግ የሚገባው ነገር ካለ በዚሁ ያሳሉ? አሁንም ቢሆን መነጽሮ ያላቸው ሰዎች ከሆነ ጨረቃ ወደ ታች እየወረደች በደንብ መመልከት ይችላሉ። ከዛ ውጭ ግን አሁንም ቢሆን በአይን መመልከት ኢንፍራሬድ እና አልትራቫዮሬት ጨረር ስላለ በአሁኑ ሰዓት አይንም በከፍተኛ ሁኔታ ሊጎዳ ይችላል ሬቲና። ነገር ግን መነጽሮ ያላቸው አሁንም እያየናት ነው። ጨረቃ በጣም ዝቅ እያለች ከፀሐይ ክልል እየወጣች በመሆኑ አሁንም ራሱ መነጽሩ ላላችሁ በጣም እንዲደሰቱበት ነው ገና ስላላለቀ። ዶክተርን ከልብ አመሰግናለሁ። እንግዲህ አጠቃላይ በላሊበላ ከተማ የፀሐይ ግርዶሽን ለመመልከት የነበረው ዝግጅት በጣም በርካታ የህብረተሰብ ቁጥር በተገኘበትና ትዕይንቱ በጣም አስደማሚ አስደናቂ እንደነበርም በጩኸትም በፉጨትም ሲገለጽ ነበር። እንግዲህ በአጠቃላይ የፀሐይ ግርዶሹ በልዩ ሁኔታ ይታያል ተብሎ ሲጠበቅ የነበረው የቀለበት ስነ ስርዓቱም በዛሬው ዕለት በዚህ በላሊበላ ከተማ በመካነ ልዕልት ተራራ ላይ ሆነን ተመልክተናል። እኛም በካሜራችን የነበረውን ትዕይንት አስቀርተናል። የእኛም የካሜራ ባለሙያውም ጋዜጠኞችም ከሬዲዮም አጠቃላይ ከብዙሃን መገናኛ ድርጅት የተገኙ ታድመው አሉ